ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ለእናንተ ይሆናሉ ያልናቸው መረጃዎች አጠናቅረን ይዘን ቀርበን አበይት ነጥቦችን እናስቀድም። በመሬ ወዳጁ የሚመረው የአማራ ፋኖ ቦሎ ምክትል አዛዥ ኮሎኔል ፋንታውን ሙሃባውን ከሐላፊነቱ አንስቻለሁ ከእዙም አግጅዋለሁ አለ። መሬ ወዳጁ ኮሎኔል ፋንታውን ላይ ይህንን እርምጃ ወስጃለሁ ያለው ለምንድን ነው የሚለውን በዜናችን እንመለከታለን። ከ97ቱ ምርጫ በኋላ ቅንጅት የተባለውን ታዋቂ ፓርቲ እንዳፈረሱት አብሪተኞች ሁሉ ፋኖችም በተመሳሳይ የውድቀት መንገድ እየተጓዙ ስለሆነ ከድርጊታቸው እንዲታቀቡ ተጠየቀ። ነገሩን የአንበሳና የነብር ልፊያ በማድረግ ቀበሮ እንዲያሸንፍ ክፍተት እየተፈጠረ ነው በሚል ለፋኖች የተሰጠውን ማሳሰቢያ አንቃኛለን። በወላይታ ዞን በመሬት መንሸራተት አደጋ ህይወታቸው ያለፈ ሰዎች 12 ደርሰዋል። የዛሬው አደጋ ረፋር ላይ የደረሰ መሆኑም ታውቋል። ተጨማሪ አለን። የተከተው አጋ በከፍተኛ ሁኔታ የጨመረው የብር የመግዛት አቅም በመዳከሙ ምክንያት እንደሆነ የኢትዮጵያ አየር መንገድ ገለጸ። የሀገር ውስጥ ጭማሪውን ግን መልሽ ያስተካክላለሁ ሲል ቃል መግባቱ ተዘግቧል። ሌላኛው ርዕሰ ጉዳያችን ነው። በኮሜርሻል ኑሚኒስ በኩል ለኢትዮጵያ ንግድ ባንክ ተቀጥሮ የሚሰሩ ሰራተኞችን ለመቀነስ እቅድ ተይዟል መባሉን ተከትሎ የኢትዮጵያ ንግድ ባንክ ምላሽ ሰጠ። በባንኩ የተለያዩ ቅርንጫፎች የሚገኙ ሰራተኞች ቅሬታቸውን እያሰሙ መሆኑን ተከትሎ ንግድ ባንክ ምን ምላሽ ሰጠ የሚለውን በዜናችን ይዘናል። ፋኖ አንድ የመከላከያ ሰራዊትን ዋነኛ ክፍለ ጦር ማፈራረሱ ተገለጸ። በደቡብ ጎንደር አካባቢዎች እየተካሄዱ ባሉ ውጊያዎች ላይ ምሽግ ደርማሹ በሚል ቅጽል ስም የሚጠራውና የሰሜን ምዕራብ እዝ የጀርባ አጥንት ነው የሚባለውን ክፍለ ጦር የጎንደር ፋኖች በምን መልኩ አፈራረሱት እንደተባለ እንነግራችኋለን። ውድ ቤተሰቦቻችን አመጹ ሲበረታባቸው ሀገር ጥለው ስለተሰደዱት ጠቅላይ ሚኒስትርም የምንላችኋለን። ሌሎችንም መረጃዎች አካተናል። እናንተም እስከመጨረሻው አብራችሁ እንድትሆኑ ለቻናላችን አዲስ ሆናችሁም ሰብስክራይብ ያደረጋችሁ እንድትቀላቀሉን በአክብሮት ጋብዘን አብራችሁን ስለምትሆኑም ከልብ እናመሰግናለን። ይህ ኢትዮ ታይምስ ነው። ጠቅላይ ሚኒስትሯ ሀገር ለጥቀው ወጡ ኮበለሉም። የባንግላዴሽ ጠቅላይ ሚኒስትር ሺህ ሐሲና ስልጣን ለቀው ሀገር ጥለው መውጣታቸው ተሰምቷል። ተማሪዎችና ሌላውም ዜጋ የመንግስትን የሥራ ቦታ ኮታ ስርዓትን በመቃወም ሰላማዊ ተቃውሞ ጀምሯል። ይህም ከሳምንታት በፊት የተጀመረ ነው። እንደ አውሮፓውያን አቆጣጠር በ1971 ባንግላዴሽ ለነጻነቷ ከፓኪስታን ጋር ጦርነት አካሂዳ ነበር። በዚህም 30% የመንግስት ሥራ ለነዚሁ ተዋጊዎች ቤተሰቦች እንዲሆን የሚል አዲስ ኮታ በመንግስት ወጥቷል። ተቃዋሚዎች ግን ይህ በፍጹም አግላይና አድሏዊ ሆን ተብሎም የጠቅላይ ሚኒስትሯን ፓርቲ ደጋፊዎችን ለመጥቀም እየተደረገ ነው በማለት በኋላ ይህ ተቃውሞ ወደ አመጽ ተቀየረ። ይህ የሆነውም ተማሪዎች ከጸጥታ ኃይሎችና ከመንግስት ደጋፊዎች ጋር በመጋጨታቸው ነው። መንግስት በተቃውሞው 150 ሰዎች ሞተዋል ቢልም የሀገሪቱ መገናኛ ብዙሃን 200 ነው የሞቱት ብለዋል። ኢንተርኔትም ተዘግቶ ነበር። የሀገሪቱ ጠቅላይ ፍርድ ቤት ተቃውሞ ሲያይል በጉዳዩ ላይ ገብቶ የሰልፈኞቹ ቁልፍ ጥያቄ ሆነው የኮታ ስርዓቱ ለማስተካከል ሞክሮ ነበር። ተቃዋሚዎቹም ጠቅላይ ሚኒስትሯ ለዚህ ሁሉ ቀውስ ተጠያቂ ናቸው በማለት ስልጣን እንዲለቁ በመቃወም ያዙም። ዛሬ ሰኞ ጠቅላይ ሚኒስትሯ ስልጣን ለቀው ሀገር ትተው እንደወጡ ተሰምቷል። ተቃዋሚዎቹም በዋና ከተማዋ ዳካ የሚገኘውን መኖሪያ ቤታቸውን ወይም ቤተ መንግስት ውስጥ ገብተው ወረዋል። ተቃዋሚዎች ለደስታ አደባባይ መውጣታቸውን የተሰማው በአዲስ አበባ የዘይት ዋጋ ላይ ጭማሪ ሲያደርጉ ተገኙ የተባሉ 300 ሱቆች ታሸጉም። የተደበቀ 4000 ሊትርም ተይዟል ተብሏል። የአዲስ አበባ ከተማ አስተዳደር ንግድ ቢሮ የዶላር ጭማሪ መደረጉን ተከትሎ አላስፈላጊ የዘይት ዋጋ ጭማሪ በሚያደርጉ የንግድ ተቋማቶች ላይ እርምጃ እየወሰድኩኝ ነው ብሏል። በተደረገው የቁጥጥር ስራ 739 የንግድ ሱቆች ላይ እርምጃ ሲወሰድ 300 የሚሆኑ ተታሽጓል የተባለው 439ኙ ደግሞ የቃልና የጽሑፍ ማስጠንቀቂያ እንደተሰጣቸው ቢሮ አሳውቋል። የንግድ ሱቆቹ ዋጋ በመጨመር በማሸሽና የዋጋ ዝርዝር ባለመለጠፋቸው እርምጃ ተወስዶባቸዋል ተብሏል። ከህብረተሰቡ በደረሰ ጥቆማ መሰረትም በጉለሌ ክፍለ ከተማ 4000 በላይ ሊትርን ሲያሸሹ የተገኙ ነጋዴዎች ተገኝተው ተቀጥተዋል ተብሏል። መንግስት ይህንን ከዘይት ጋር የተያያዘ ያለውን ክስተትን ችግሩን በተመለከተ በገበያ ውስጥ ምንም አይነት የምርት እጥረት እንዳይፈጠር በከተማ ውስጥ የህብረት ስራ ኮሚሽን የሚመራቸው 152 የሚደርሱ ማህበራት አሉ ተብሏል። በዚህም የምርት አቅርቦት በበቂ እንዲኖር በእነሱ አማካኝነት ተደራሽ የሚሆንበት ሁኔታ እንዳለ ተጠቁሟል ሲል ቢሮ አስታውቋል።
በደቡብ ጎንደር አካባቢዎች እየተከሄዱ ባሉ ውጊያዎች ፋኖ አንድ ያገዛዙን ዋንኛ ክፍለ ጦር አፈራረሰ ተባለ። ምሽግ ደርማሹ በሚል ቅጽል ስም የሚጠራውና የሰሜን ምዕራብ እዝ የጀርባ አጥንት ነው የሚባለው 92ኛ ክፍለ ጦር በጎንደር ፋኖች ከባድ ኪሳራን አስተናግዶ ወደ ኋላ ሸሽቷል ተብሏል። ከትላንት በስቲያ ሐምሌ 27 ቀን 2016 ዓ.ም ተመረጽ ከነጋት ጀምሮ በደቡብ ጎንደር ዞን ላይጋይንትና ታሽጋይንት እንዲሁም በትላንትናው ለት ደግሞ በደብረታቦር በወረታ በሃሙሲት በአዲስ ዘመንና በከመር ድንጋይ በተደረገው ውጊያ በመቶዎች የሚቆጠሩ የሰሜን ምዕራብ እዝ 92ኛ ክፍለ ጦር ወታደሮች እንደተገደሉ በርካቶችም እንደቆሰሉ የአማራ ድምጽ ውጊያውን የመሩ የፋኖ አዛዦችን አነጋግሬ አረጋግጫለሁኝ ሲል ዘግቧል። 92ኛ ክፍለ ጦር በሰሜን ምዕራብ እዝ ከሚገኙ ክፍለ ጦሮች መካከል አንዱ ሲሆን የክፍለ ጦር የእዙ የጀርባ አጥንትና ምሽግ ደርማሽ በመባል ይታወቃል። ክፍለ ጦሩ ከትላንት በስቲያ ከነጋቱ 12 ሰዓት ገደማ ጀምሮ ትላንት ቀኑን ሙሉ ከወደ ጎንደር ፋኖች በተሰነዘረበት ከባድ ምት በርካታ ወታደሮቹ ሙትና ቁስለኛ እንደሆኑ ቀሪዎቹም ህይወታቸውን ለማትረፍ እግር ወደ አመራቸው እየሸሹ መሆኑን ዘገባው ያመለክታል። ከትላንት በስቲያ ሐምሌ 27 ቀን 2016 ዓ.ም ተመረጽ ከነጋት ጀምሮ የደቡብ ጎንደር ዞን መናገሻ በሆነችው በታሪካዊቷ ደብረታቦር ከተማ ልዩ ስማቸው ግራር ሰፈር መሎ ጎንደር በርና አባረጋይ በተባሉ የከተማዋ ስፍራዎች ላይ ከባድ ውጊያ ተደርጓል። በዚህም የሰሜን ምዕራብ እዝ ወታደር የሆኑት የመንግስት አካላት ከባድ ኪሳራን አስተናግደው ከተማዋን ለቀው መሸሻቸውን የተነገረው ወደ ከተማዋ ዘልቆ የገቡት በአማራ ፋኖ በጎንደር የጉና ክፍለ ጦርና የጀነራል ነጋ ተገኝ ክፍለ ጦር ሁለት ብርጌድ ፋኖች መንግስት ፋኖ የሆነ ቤተሰብ አላችሁ ወይንም ለብልጽግና ፓርቲ የገንዘብ ድጋፍ አላደርግም ብላችኋል በሚል ምክንያት በርካታ ንጹሃንን አስሮ ሲያሰቃይበት ነበር በተባለው አንደኛ ፖሊስ ጣቢያን በሰዓት እንዳቃጠሉት የከተማዋ ነዋሪዎች ገልጿል። የፋኖ አባላቱም በከተማዋ አስፈላጊ ስራዎችን ከሰሩ በኋላ ኢንስፔክተር ያለው የተባሉ የደቡብ ጎንደር ዞን ከፍተኛ የጸጥታ አመራርን ከናጃቢዎቻቸው በመያዝ የማረኩትን መሳሪያ አሽክመው ከተማዋን ለቀው መውጣታቸውን የተነገረው። በተመሳሳይ በጀነራል ነጋ ተገኝ ክፍለ ጦር ያሳመነው ጽጌ ብርጌድ ፋኖች ወረታ ከተማን ለግማሽ ሰዓታት ያህል በቁጥጥራቸው ስር አድርገው እንደዋሉና በከተማው ውስጥም ተቆርጠው የቀሩት የመንግስት ወታደሮች እንዲሁም አድማ ብተናና ሚሊሻዎች ላይ እርምጃ ከወሰዱ በኋላ ከተማዋን ለቀው ስለመውጣታቸው ተገልጿል። በተጨማሪም በዚሁ በጀነራል ነጋ ተገኝ ክፍለ ጦር ስር የጣና ግላውዲዮስ ብርጌድ ፋኖች የደረዋ ሃሙሲት ከተማን በቁጥጥራቸው ስር አድርገው በተመሳሳይ ሰዓት አዲስ ዘመን ከተማ በጣይቱ ክፍለ ጦር ፋኖች መዳፍ ስርም መግባቷ ነበር የተዘገበው። የጋፋት ክፍለ ጦር ፋኖም እንዲሁም ክምር ድንጋይንና ሌሎች በዙሪያ ያሉ አካባቢዎችን መቆጣጠሩን ዘገባው አክሏል። ከትላንት በስቲያ በፋኖ ቁጥጥር ስር የነበሩትና የመንግስት ጦርም ከባድ ኪሳራን አስተናገደባቸው የተባሉት የላይጋይንትና የታሽጋይንት አካባቢዎች ዛሬም በፋኖቹ ቁጥጥር ስር ይገኛሉ ተብሏል። የአማራ ፋኖ በጎንደር በሻለቃ ከፍ ያለው ደሴ የሚመራው የገብርዬ ክፍለ ጦርና የአማራ ፋኖ በወሎ መቅደላ ጽናት ክፍለ ጦር ስር የሚገኙ ሁለት ሻለቃ ፋኖችም በቅንጅት በፈጸሙት ኦፕሬሽን ላይ ላይጋይንትና ታችጋይንትን በቁጥጥር ስር አድርገው እንደነበረ ከዚህ ቀደም መዘገቡ ይታወሳል። በወላይታ ዞን በመሬት መንሸራተት አደጋ የ11 ሰዎች ህይወት አለፈ። በአጠቃላይ የሟቾች ቁጥር 12 ሆኗል። በደቡብ ኢትዮጵያ ክልል በወላይታ ዞን ካው ኮይሻ ወረዳ ጤፓ ቀበሌ በመሬት መንሸራተት አደጋ የ11 ሰዎች ህይወት አልፏል። አደጋው ዛሬ ረፋድ 5 ሰዓት አካባቢ መድረሱን የካው ኮይሻ ወረዳ ኮሙኒኬሽን መረጃ ያመለክታል። በደረሰው የመሬት መንሸራተት አደጋ እስካሁን ድረስ የ11 ሰዎች አስክሬን መገኘቱን ወረዳው አስታውቋል። በመሬት መንሸራተት አደጋው ህይወታቸው ያለፈ ሰዎች ቁጥር ሊያሻቅብ እንደሚችል ነው የወረዳው አስተዳዳሪ ህዝቅኤል ጎቶሮ የተናገሩት። ከቀናት በፊት በዚሁ አካባቢ በተከሰተ የመሬት ናዳ አንድ ሰው ህይወቱ ማለፉና አንድ ሰውም ከባድ ጉዳት እንደደረሰበት ይታወቃል። ከሳምንት በፊት በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በተከሰተ የመሬት መንሸራተት አደጋም ከ250 በላይ ሰዎች ህይወታቸው ማለፉ አይዘነጋም። የገዜ ጎፋ መሬት መንሸራተት አደጋን ተከትሎም በኢትዮጵያ የሶስት ቀናት ብሔራዊ ሐዘን ታውጆ እንደነበር ይታወሳል። የኢትዮጵያ አየር መንገድ የትኬት ዋጋው ጭማሪ ተስተዋለው የብር የመግዛት አቅም በመውደቁ ምክንያት እንደሆነ ገልጿል። ሁሉም ዓለም አቀፍ የትኬት ዋጋዎች ከዶላር ጋር የተጣመሩ ናቸው። ለሚሸጡ ትኬቶችም የምናደርገው ከኢትዮጵያ ንግድ ባንክ የምንዛሬ ተመንን ይዘን በዚያ መሰረት እናስከፍላለን ያለው አየር መንገዱ
ስለሆነም የብር ምንዛሪ መጨመር ለትኬት ዋጋው መጨመር ምክንያት ነው ሲል ገልጿል። አሁን ላይ ከአዲስ አበባ ተነስቶ ወደ ተለያዩ የሀገሪቱ ክፍሎችም ሆነ ከሀገር ውጭ የሚደረጉ በረራዎች ከፍተኛ የዋጋ ጭማሪ ተስተውሎባቸዋል። ላብነትም ከአዲስ አበባ ወደ ካናዳ ኒውፔክ የነበረው የደርሶ መልስ ትኬት 116 ሺህ ብር ነበር። አሁን ወደ 206 ሺህ ብር ከፍ ብሏል። ከጎንደር አዲስ አበባ 4600 ብር የነበረው የበረራ ዋጋ አሁን ላይ 5793 ብር መሆኑ ታውቋል። ሌሎችም እንዲሁም ከፍተኛ የዋጋ ጭማሪ ተስተውሎባቸዋል። ታዲያ ጉዳዩ ከብር የመግዛት አቅም መዳከም ጋር የተያያዘ ከሆነ የሀገር ውስጥ የበረራ ዋጋ ለምን አሻቀበ የሚለው ታዲያ የበረካቶች ጥያቄ ነው። የኢትዮጵያ አየር መንገድ ታዲያ ከነገ ጀምሮ የሀገር ውስጥ የበረራ ትኬት ዋጋ ወደ ነበረበት ይመለሳል ብሎኛል የሚለው ደግሞ በጋዜጠኛ ኤልያስ መሰረት የሚመራው የመሰረት ሚዲያ ዘገባ ነው። ምንም እንኳን አየር መንገዱ የውጭ በረራዎችን በተመለከተ ሁሉም ዓለም አቀፍ የትኬት ዋጋዎች ከዶላር ጋር የተጣመሩ ናቸው፣ ለሚሸጡ ትኬቶችም የምናደርገው የኢትዮጵያ ንግድ ባንክ የምንዛሬ ተመንን ይዘን በዚያ መሰረት ነው የምናስከፍለው ቢልም የሀገር ውስጥ በረራዎችን በተመለከተ ግን ጥያቄ ተነስቷል። የሀገር ውስጥ በረራዎችን በተመለከተ ከአየር መንገዱ ተጨማሪ መረጃ ደርሶኛል ያለው ዘገባው ከነገ ጀምሮ የሀገር ውስጥ በረራ ትኬት ዋጋው ወደ ነበረበት ይመለሳል የሚል ምላሽ መስጠቱን አስነብቧል። በሀገር ውስጥ በረራዎች ላይ ከዛሬ ጀምሮ ለውጥ አለ የተባለ ሲሆን ለምሳሌ ትላንት ከአዲስ አበባ ጎንደር 5793 ብር የነበረው ዋጋ አሁን ወደ 4723 ብር ወርዷል ይላል ዘገባው። እንዲሁም ከጎንደር ሐዋሳ ትላንት 10237 ብር የነበረው ዋጋ አሁን ወደ 8097 ብር ወርዷል ሲል ዘገባው አክሏል። ከስራቸው ይነቀላሉ ስለተባሉ ሰራተኞች የማውቀው ነገር የለም ብሏል የኢትዮጵያ ንግድ ባንክ። በኮሜርሻል ኖሚኒስ በኩል ለኢትዮጵያ ንግድ ባንክ ተቀጥረው የሚሰሩ ሰራተኞችን ለመቀነስ እቅድ ተይዟል መባሉን ተከትሎ በባንኩ የተለያዩ ቅርንጫፎች የሚገኙ ሰራተኞች ቅሬታቸውን እያሰሙ እንደሆነ እየተገለጸ ነው። በኮሜርሻል ኖሚኒስ ኃላፊነቱ የተወሰነ የግል ማህበር በኩል ለኢትዮጵያ ንግድ ባንክ በተለያዩ የሥራ ዘርፎች ተቀጥረው የሚሰሩ ሰራተኞች ናቸው ይቀነሳሉ የተባለው። በተለይም በአብዛኛው በተቋሙ እንደ መስተንግዶና ምግብ ቤት ባሉ የሥራ መደቦች ላይ ተቀጥረው የሚሰሩ ሰራተኞች ከስራቸው ሊሰናበቱ እንደሚችሉ ተነግሯል። በጉዳዩ ላይ አዲስ ማለዳ አነጋገርኳቸው ያላቸው የኢትዮጵያ ንግድ ባንክ የህዝብ ግንኙነት ኃላፊ አልሰን አሰፋ የሰራተኞችን ጉዳይ በሚመለከት በተለይም በጽዳት መስተንግዶና መሰል አገልግሎቶች ላይ የሚሰሩ ሰራተኞችን ቅጥሩን የምንፈጽመው በኮሜርሻል ኖሚኒስ በኩል ነው ብለዋል። አሁን ላይ ሊሰናበቱ ነው የተባሉትን ሰራተኞችን በሚመለከትም ባንኩ ምንም አይነት መረጃ እንደሌለው ኃላፊው ገልጿል። በእነዚህ የሥራ መደቦች ላይ የሚሰሩ ሰራተኞችን የሚያቀርበው ኮሜርሻል ኖሚኒስ ነው ሲሉም ምላሽ ሰጥተዋል። የሰራተኞቹ ቅሬታ ይመለከቷል የተባለው ኮሜርሻል ኖሚኒስ ኃላፊነቱ የተወሰነ የግል ማህበር በ10,000 የሚቆጠሩ ሰራተኞችን በመቅጠር ለሶስተኛ ወገን የሚያሰራ ሲሆን ለኢትዮጵያ ንግድ ባንክ እንደ መስተንግዶም ጽዳትና መዝገብ ቤት ባሉ የሥራ መደቦች ላይ ሰራተኞችን ያቀርባል። አሁን ላይ ታዲያ ድርጅቱ አሰራሩን እንደቀየረ የሚያነሱት ቅሬታ አቅራቢ ሰራተኞቹ ከስራ ሊሰናበቱ እንደሆነ ከድርጅቱ ተጽፏል ባሉት ደብዳቤ ማወቃቸውን ጠቁመዋል። የሰራተኞቹን ቅሬታ በሚመለከት የኮሜርሻል ኖሚኒስ ኃላፊዎችን ለማግኘት ተደጋጋሚ ጥረት ባደርግም አልተሳካልኝም ብሏል አዲስ ማለዳ በዘገበው። ይሁን እንጂ ለአንድ የሀገር ውስጥ መገናኛ ብዙሃን ምላሽ የሰጡት የድርጅቱ ስራ አስኪያጅ አንድም የሚቀነስ ሰራተኛ የለም ሲሉ ተደምጠዋል። የአማራ ፋኖ በወሎ ምክትል አዛዥ የነበሩት ኮሎኔል ፋንታውን ሙሐባው ከመከተል አዛዥነታቸው እንዲነሱ ተደርጓል የሚል የአማራ ፋኖ በወሎ በሚል ማህተም አንድ ደብዳቤ ተሰራጭቷል። የአማራ ፋኖ በወሎ ምክትል አዛዥ ሆኖት ኮሎኔል ፋንታውን ሙሐባው ከአማራ ፋኖ በወሎ ከድርጅቱ መርህና አሰራር ብሎም ከአመራሮች እውቅና ውጪ የአማራ ፋኖ የሚታገልለትን የአማራ ህዝብ ህልውናን ማረጋገጥ ቀዳሚ መነሻም ሆነ መዳረሻ ዓላማ ውጪ ነዋይና ስልጣንን ካስቀደሙ ኃይሎች ጋር ህብረት ፈጥረዋል በሚል ምክንያት ነው ከዛሬ ሐምሌ 29 ቀን 2016 ዓ.ም ምረት ጀምሮ ከአማራ ፋኖ በወሎ ምክትል አዛዥነትና ከድርጅቱ መነሳታቸው መታገዳቸውም ተገልጿል የሚለው የአማራ ፋኖ በወሎ በሚለው ማህተም ይፋ የተደረገው መግለጫ። በዚህ መግለጫ ላይ የአማራ ህዝብ ተፈጥሮ የሆነውን በህይወት የመኖር መብቱ ለማስከበር የህሉና ተጋድሎ እያደረገ እንደሆነ ይገልጻል። የህሉና ትግሉንም ከግብ ማድረስ የሚቻለው የአማራ ህዝብ በቀዳሚነት አማራ ሆኖ ሲቆምና ሲገኝ ብቻ ነው ሲል መግለጫ ይቀጥላል። በዚህ ሂደትም አንድነትና ህብረትን ፈጥሮ መታገል ወሳኝ ነውና
በወሎ ቤተ አማራ የሚንቀሳቀሱ የፋኖ አደረጃጀቶችን ወደ አንድ አደረጃጀት በማምጣት የአማራ ፋኖ በወሎ የሚል ስያሜ ተሰጥቶት በመሪ ወዳጆ ዋና አዛዥነት በኮሎኔል ፋንታውን መዋባው ምክትል አዛዥነት እየተመራ እንደነበረም ደብዳቤው ያነሳል። የአማራ ፋኖን ማዕከላዊ እዝ ለመመስረት የነበረውን ሂደት ሆን ብሎ በማጨናገፍና በመጥለፍ ባቶ እስክንድር ነጋ በኩል ራሱ ሊቀመንበር አድርጎ መግለጫው የጨረቃ ሲል የጠራውን ድርጅት መሰረትኩ ብሏል በማለት በመግለጫው ላይ አጣጥሏል። ይህንን ከ60 ሚሊዮን በላይ የሚገመተውን የአማራን ህዝብ ግፍና መከራን ጆሮ ዳባ ልበስ ያላከሄደን ተቃውመናል የሚለው መግለጫው በዚህ ሁኔታ ይባስ ብሎ ስራ አስፈጻሚ ማዋቀሩንም ይፋ አድርጓል ሲል ያክላል። ስለዚህም የአማራ ፋኖ በወሎ ምክትል አዛዥ ሆኖት ኮሎኔል ፋንታውን መዋባው ከአማራ ፋኖ በወሎ ከድርጅቱ መርህና አሰራር ብሎም አመራሮቹ ቀናውጪ የአማራ ፋኖ የሚታገለለትን የአማራ ህዝብ ህልውናን ማረጋጋት ቀዳሚ መነሻም ሆነ መድረሻ አላማውጪ ነዋይና ስልጣናን ካስቀደሙ ኃይሎች ጋር ህብረት ፈጥሮ ተገኝቷል በሚል ከዛሬ ሐምሌ 29 ቀን 2016 ዓ.ም ተመረጠ ጀምሮ ከአማራ ፋኖ በወሎ ምክትል አዛዥነት እንዲሁም ከድርጅቱ ተነስተዋል ታግዷል ብነው የሚለው የአማራ ፋኖ በወሎ በሚለው ማህተም የወጣው መግለጫ እንደ አማራ ፋኖ ይሄንን ያደረገን ያለነው የአማራ ህዝብን ህልውናና ዘላቂ ሁለንተናዊን ጥቅምን የምናስጠብቅበት ብቻኛ አማራጫችን እንዲሁም የዚህ ትውልድ የመዳኛ መንገድ ሆነው የተጀመረው በደል ዋዜማ ላይ የሚገኘው ትግላችን ላይ ዳግም የ1983 እና 2010 ዓመተ ምህረት አይነት እንዳይፈጠር መሆኑን በመገንዘብ ነው ሲል ያክላል። በውስጥም በውስጥም ያለው ይሄንን በመገንዘብ መላው የአማራ ህዝብ ከጎናችን እንዲቆም ትግሉንም እንዲጠብቅ ሲል የአማራ ፋኖ በወሎ በሚል ማህተም በማህበራዊ ትስስር ገጾች ላይ ይፋ የሆነው መግለጫ ያሳያል። ፋኖች ከዚህ ቀደም ቅንጅትን ያየ እንደ ተባለው ሁሉ ዛሬ ደግሞ ፋኖን ያየ እንዳይባል ከወዲሁ በስክነት ሊያስቡ ለህነና አብሪትናሽ ቀንጥረው ሊጥሉ ተስማምተውም ሊመክሩ እንደሚገባ ማሳሰቢያ ተሰጥቷል። ነገሩን ያንበሳና የነብር ልፊያ ባያደርጉት መልካም ነው የተባለው ነገሩ እንዲህ ነው። አንበሳና ነብር አብረው ሲጓዙ መንገድ ላይ ወፍራም ድኩላን ያገኛሉ። በሰላም ሲጓዙ የነበሩት ጓደኛሞች ድኩሏን ተካፍሎ መብላስ ይችላሉ። ድኩሏ ለኔ ብቻ ነው የምትገባው በሚል ራስ ወዳድነት ትግል ገጠሙ። ከረጅም ጊዜ ልፊያ በኋላ ሁለቱም ደክሟቸው ተዘረሩ። ይሄኔ ቀበሮ ከተፋለና አይናቸውን እያየ እየሳቀባቸው ድኩሏን ወሰዳት። ይህን ጊዜ አንበሳና ነብር ደክሟቸው እንደተኙ እርስ በእርስ እየተያዩ ድካማችን ሁሉ ለቀበሮ ሆኖ ቀር አይደል አሉ። አላማን ዘንግቶ እርስ በእርስ በመግለጫና በፎቶ ከዚያም አልፎ በቃታ መተጋተግ ሲጀመር ልፋተን ሁሉ ለቀበሮ እያደረከው እንደሆነ ለበበል የሚለው የጋዜጠኛ ደረጀ ሀብተወልድ ማሳሰቢያ ነው። ጋዜጠኛው በማህበራዊ ትስስር ገጹ ላይ በሰጠው ማሳሰቢያ እኛ የማንም ወገን አይደለንም ይላል። የሁላችሁም ነንኛ አብዛኛው የኢትዮጵያ ህዝብ ከጎናችሁ ነው የቆመው። አንድነታችሁን ተስፋ አድርጎ ነው ከጎናችሁ ሊቆም የቻለው። ከውጭ ባሉ ወብዶችና በጎጠኞች ሆይ ሆይታ አላማህን ዘንግተ ዳርና ዳሪዘ ስትተዛጠዝ በህዝቡ ስሜት ላይ ጭምር ውሃ እየቸለስክበት እንደሆነ አስተውል ሲል ደረጀ ሀብተወልድ ለፋኖ አደረጃጀቶች ሊያደርጉት ይገባል ያለውን ማሳሰቢያ በዝርዝር አስነብቧል። ራስህንም ጭምር ትጎዳለህና አስብበት። ማናቸውም ኃይል ያለ ህዝብ ድጋፍ የትም አይደርስም ይሄንንም ወቅ ብሏል። ከዚህ ቀደም አዲስ አበባን ጨምሮ በተለያዩ የኢትዮጵያ ከተሞች ከፍተኛ መነቃነቅን የፈጠረው በምርጫ 97ም ዋነኛ ተዋናይ የነበረው ቅንጅት ለአንድነትና ለዲሞክራሲ ፓርቲ ኋላ ላይ በእርስ በእርስ መጓተት የት እንደደረሰ በማስታወስም ቅንጅትን ያየ እንደተባለው ሁሉ ፋኖን ያየም እንዳይባል ከወዲሁ በስክነት አስቡ፣ እልህንና እብሪትን አሽቀንጥራችሁ ጣሉ፣ ተሰባስባችሁ ምከሩ፣ አንድነታችሁንም አጠንክሩ ብሏል ጋዜጠኛው። ከዚህ ውጪ ያለው መንገድ ለመንፈራገት ካልሆነ በስተቀር የትም እንደማያደርስ በመጠቆምም ጭምር ከዚህ ውጪ ያለው መንገድ በስተመጨረሻ ለቀበሮ ሲሳይ ከመዳረግ አልፎ የትም አያደርስም ነው ያለው ጋዜጠኛው።